ያልታመምኩት ሞቼስ ቢሆን አፈንድጄ ለደስታ ዛር ስዞር ቂጤን ሰጥቼ ላሳር ተርላ መስሎኝ ሕይወት ማለት ፍሳው መስሎኝ ነኝ ማለት ደስታ ደስታውን እየመረጥኩ ሲሄድ አኩርፎኝ ኖሮ ኦቦ ስቃይ ቅሬታ ገብቶት ብቻነት ቢፋጠጠኝ ስቃይ ድንገት ያብጠለጠልኩት ሕይወት ማጎብደዴን ውሃ በላው። ለካ ማፈራረቅ ነው መልመድ መከታተል ነው አመሉ ከሕይወት አብረው ሲውሉ። አለዚያማ ወዴት ያለ ቁጣ ያለ ምሬት አይ ሰውነት አይ ሞኝነት። በክረምት ወጨፈው በረዶ የቀላቀለ ዝናብ አለበት። እኔ ካለሁበት በወዲያ የሚንዘፈዘፍ ሕፃን ምናልባት እናቱን ረሃብ ነጥቆት የሚሆን ከቆፈነነው ሕፃን በላይ ከከሰል ቤቱ በራፍ ላይ ቡትቶ ጋርዳ የምታጠባ ቡዳ ልጇን እንዳያይ ፊትና መልክ የሌላት ሴት። ጥግ ጥጉን ባፉ እያሞቀ እጁን እያማረረ ወቅቱን የሚያክ ሲጃራ የሚጠጣ ብርዱ በጥርሶቹ መሃል እሳት እስኪፈልቅ ያጋጫል። ከወዲያ ተጮኸ። ሕፃን ነበር ሜዳ ዳሪ እንቅልፉን ያለ ሹሩሩ ናፍቆቱን በማስቲሽ መግንዝ ቀባሪ። እሪ ተባለ ወደማይሰማበት ተጮኸ። ወደ ጎርፍ ወደ ባዶ እሪ። ሕፃኑን ነው ደካማውን ጎርፍም እንደ ሰው ለማንከባለል የቀለለውን። ተጮኸ ሙት ጩኸት የማይታደግ ጉልበት እሪ ተባለ። እናት የለው ከጎርፍ የምትታገልለት አባት ባይኖረው ውሃ የሚጎትትለት ማስቲሹን በአፉ እንደያዘ አልጮኸ አልተናዘዘ ሄደ። እሪ ተባለ አድኑኝ አይል አፉ በማስቲሽ ዝሏል ማን ያድነው? ሰው እንደው ዝናብን ጠልቷል ሁሉ መበስበስ ፈርቷል። ከርቀት የአቡሽን ፊቱን አየሁት ፊቱ ላይ እሱን አጣሁት። ሞቶ ነበር እዚህ ሲኖር የለም ነበር በዚህ ሲዞር። አስለቀሰኝ የአቡሽ ነገር እንዲሁ እንደተንከባለለ በተጠቀለለበት ላስቲክ ከጎርፍ ጀርባ እንዳለ ሕፃኑ ጥቁሩ ደካማው ሄደ። ሂደቱን ሳታዛንፍ አጥቢዋ እናት ልጇን አየች። ጡቷን ካፉ ቀማች አለበት ጥላው ተነሳች። ቀስ እያለ ጎርፉም ላላ እያየሁ ሰማዩ ፈካ። አቡሽ በዝናብ ሄዶ በቦታው ፀሐይ ተተካ። እዛው ቦታ ተሸጠበት እዛው ቦታ ተሳቀበት። ውንብድ ያለ እዛው መሸ እዛው ነጋ። ሌላ ዝናብ ደካማ ወስዶ የሚሰልብ ጎርፍ መጣ። ጥጌን ያዝኩ ሁሉ ጠገ ጥጉን ያዘ። ሌላ ጩኸት እያየው ሰማዩ ፈካ። አቡሽ ግን ነገ ይነካ። አስለቀሰኝ የኔ ነገር። በዚያም ከአቡሽ መሄድ በኋላ ከዝናብ ማግስት ለምትወጣ ፀሐይ የሚመሰገን አምላክ ያስቀኝ ጀመር።